اختلافات ሊኖሩ ይችላሉ እነሱን ሁሉ ለማስወገድ የግድ ያንን ማስወገድ የሚችል ነገር መድኃኒቶችን እንጠቀማለን ጉሎ ዘይት በመጠጣት ወዳችንን ማጽዳት እንችላለን ግልጽውን በመጠጣት ያው በተቅማጥ መልክ ያለው ውስጡን ያጸዳል ፒካፕስ ይሄ ሳል ናምን በሚኖርበት ሰዓት የሪስፓይራቶሪ እንትናት የመተንፈሻ አካላችንን ያጸዳልናል እንደዚሁም ኩላሊትን ሊያጸዳ ይችላል ጉበትንም ሊያጸዳ ይችላል የሰው ልጅ ሴክሹአል ኦርጋኑንና የሽንት ቤት መቀመጫውን በውሃ መታጠብ ሳይንቲፊካሊ ይደገፋል ጽዳታችንን መጠበቅ የእምነት የመጀመሪያው ክፍል ነው ብዬ ነው ማለት እጽዋትን ሃይማኖተኛው ጌውም ይጠቀምበታል የተሰጠው ለሰው ልጆች ሁሉ ለዚህ ክፍል ለዛ ክፍል አልተባለ ባለ አውሊያም የሚባሉ ሰዎች አሉ እነሱ ደጅኮ ስትገቢ ግራዋ ጠጥተሽ ነው የምትገቢ ንጹህ ካልሆንሽ ግራዋ ጠጪ ሆድ መንፋት ነገር አለ ሆድ መንፋት የበሽታም ኬዝ ሊሆን ይችላል የመናፍስትም ማሰራት ሊሆን ይችላል እንዴ ያልተጠና እንጀራ እኮ እየበላን ያልተጠና ዳቦ ያልተጠና ገንፎ እየበላን ማን ነው አጥንቶ እስከዛሬ ድረስ ገንፎ እየበላን እኛ ዘመን ድረስ ግራዋ ላይ ለምሳሌ ለፊቨር ያገለግላል ለክድኒ ያገለግላል ስቶማክ ዲስኮምፎርት ሆድ ውስጥ ምቾት ሲጠፋ ያንን በምን እንወስድበት ሰዓት ያንን ሁሉ ዲስኮምፎርት ያስወግዳል ታይሊኑ ወደ ውስጥ የገባው ታይሊን በአሲዱ ምክንያት ኢንአክቲቭ ስለሚሆን የመፈጨት እድሉ በጣም ዝቅተኛ ሊሆን ይችላል ሳይፈጭ ዝም ብሎ ሊቀመጥ ይችላል ዲኬይድ ሊሆን ይችላል ለረጅም ጊዜ የምትጠቀሚው ነገር ግን በሆነ ታይም ላይ የሰውነት ስርዓታችንን ያዛባ የተለያዩ ህመሞችን ሊያመጣ ይችላል ችግር አልተፈጠረም ድሮም በየአይነቱ እየበላን ነው ድንች በስጋ እየበላን ነው የሚባል ከሆነ ራስን ማታለል 20 ዓመት 30 ዓመት 40 ዓመት የበላሽው ነገር አንድ ጊዜ ነው የተለያየ ነገር ሰብስቦ ብዙ ጊዜ ቡና የሚጠጡ ሰዎች የሚታመሙ አሉ ድሮ ማንም ሰው አይታመም ቡና 10 ሲኒ ይጠጣ አሁን ግን ለመታመማቸው ቡናው አይደለም ቡናው ያደገበት ኬሚካል ቡናው ተክል ውስጥ አለ ግራዋም ቢሆን ጨምቀው አንድ ሻይ ብርጭቆ ለካ ከዛ ያልበለጠ እና ወይም ደግሞ በፍንጃል የቡና መጠጫ በሱ እኔ አሁን በግራዋ መጠጣ ሁሉ ጊዜ ግራዋ አስጨምቃለሁ ሻወር ስገባ መጀመሪያ በግራዋው ታጠባለሁ ቀጥሎ በውሃ ታጠባለሁ ካንሰርን ራሱ እንዳይመጣ የመከላከል አቅም አለ በኋላ የፈላ ውሃ ላይ ጣባርጋችሁ ሱን እንፋሎቱን ታጠኑ ነው የሚለው ያንን እንፋሎት ስትታጠኚ ፍሉ ይጠፋል እና ያተነፋፈስ ችግሮች ይስተካከላሉ በእንፋሎቱ ማለት ነው ሰላም ጤና ይስጥልን በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን የኛ ቲቪ አድማጭ ተመልካቾች በሙሉ እንደምን አላችሁ ይህ የኛ እንግዳ የሰኘው ፕሮግራማችን ነው በዛሬው የኛ እንግዳ ፕሮግራማችን ሎሬት አለሙ መኮንን ጋር ተገኝቻለሁኝ የተገኘሁበት ዋናው ምክንያት ደግሞ የተለያዩ ጥያቄዎችን በጤናችን ዙሪያ ይዤ ነው የመጣሁት በዛ ዙሪያ እንዲመልሱልን እንሆ ቢሮአቸው ተገኝቻለሁ ከሳቸው ጋር የማደርገውን ቆይታ እንድትከታተሉ ኮዲሁ እጋብዛለሁ መናፍስሃ ነኝ አብራችሁን ቆዩ ሎሬት አለሙ መኮንን እንደምን አሉ ሰላም ነኝ እግዚአብሔር ይመስገን ስላገኘነው በድጋሚ ደስ ብሎናል እሺ እኔም ደስ ብሎኛል በመምጣታችሁ አመሰግናለሁ አዎ በተደጋጋሚ እንግዲህ በተለያዩ ጊዜያቶች ጥያቄዎች አሉን እንዲሁም ደግሞ ከአድማጮቻችንም እንዲህ አይነት ጥያቄ ያለን ባኮም ላይ ስጡልን መፍትሄውስ ምንድነው ለእንደዚህ አይነት በሽታ ያያልን ሁሉ ጊዜ እየመጣን ለምን ጠይቆት ጥያቄ ምላሽ ስለሚሰጡን በሮ ክፍት ስለሆነ እጅግ በጣም እናመሰግናለን እኔም በጣም አመሰግናችኋለሁ እድሜ ይስጥልን እናንተንም ካሜራማኖቹንም ድርጅቱንም አመሰግናለሁ እድሜ ይስጥልን አሜን እንግዲህ ለዛሬ ላነሳለሁ የወደድኩት አንድ 3 ጥያቄዎች ናቸው እነሱን ጥያቄዎች እንግዲህ እንዲበውይት የተወያየን ይመልሱልናል የሚል እምነት አለኝ በመጀመሪያ ግን የማነሳለሁት አንጀት ይታጠባል ወይ የሆድ ዕቃችን ይታጠባል ወይ ከታጠበስ በምን መልኩ ነው መታጠብ ያለበት የሚለው ጥያቄ ላንሳለሁ ኦኬ አሁን እንግዲህ የሆድ እጥበት የሚባለው በባህላዊው ሆነ በዘመናዊ ህክምና ያው የአንጀት ውስጥ እጥበት በተለያየ አይነት የህክምና ዘዴዎች ሊታጠብ ይችላል የክሊንሲንግ ማለት ነው ለምንድን ነው የምግብ ቶክሲኮች ሰውነታችን ውስጥ ይኖራሉ በመንጣጣው ውሃ ወይም በተለያዩ የምግብ ነገሮች ደግሞ አንጀታችን ውስጥ የሚፈጠሩ የተለያዩ ትላትሎች ሊኖሩ ይችላሉ እነሱን ሁሉ ለማስወገድ የግድ ያንን ማስወገድ የሚችል ነገር መድኃኒቶችን እንጠቀማለን እነሱ ወዳችንን ያጸዱልን ይችላል ለምሳሌ አሁን በጉሎ ዘይት በመጠጣት ወዳችንን ማጽዳት እንችላለን እንደዚሁም ደግሞ ድሮ እንግሊዝ ጨው የሚባል ነበር እኛ ልጆች ሆነን ማለት ነው እና በእንግሊዝ ጨው ይታጠብ ነበር ሆዱ ትንሽ ቅር ያለው ሰው እንግሊዝ ጨውን በመጠጣት ያው በተቅማጥ መልክ ያል ውስጡን ያጸዳ ነበር ኮሶም ይጠጣ ነበር ኮሶም ይጠጣል ኮሶም ደግሞ ከነትሉ ከነሲስቱ ያወጣዋል ይሄ የኮሶ ቅጠል የሚጠጣው ማለት ነው እና ኮሶ የተለያየ የሚጠጡ ነገሮች አሉ እንደያካባቢው የተለያየ ጽዋቶች አሉ ይናንን በመጠቀም ውስጣቸውን ያጸዱታል እንደዚሁም ግራዋ የሚጠቀሙ ሰዎች አሉ ምክንያቱም በአገራችንም ቢሆን ግራዋ በጣም ፖፑላር ነው ግራዋ ብዙ ጊዜ ትሮፒካል ኤሪያ ላይ ነው በብዛት የሚበቅለው እዚህ ትሮፒካል ኤሪያ ላይ የሚበቅለው ግራዋ እንደየአገሪቷ ባህላዊ ሁኔታ በተለያየ መልክ ይጠቀሙበታል በአገራችን ጠጅ ሲዘጋጅ እቃው በሙሉ በግራዋ ነው የሚታጠበው ጠላም ሲዘጋጅ በግራዋ ይታጠባል ያ ለምንድን ነው ክሊንሲንግ ነው ማጽዳት ነው እንደገና ደግሞ ለሆድ ውስጥ ችግርም ደግሞ ግራዋ ተጨምቆ አንዳንድ ሲኒ ይጠጣል ያው ትዝለኛል ድሮ ልጅ ይያለን ጧት ጧት በተለይ እሁድ በቡና ሲኒ ይደረግና እየተጨመቀ ይሰጣን ነበር በጣም ይመረን ነበር በግድ ነበር የምንጠጣውና አይታወቀንም ነበር ጥቅሙ እርግጥ ትክክል ነው እዛ መራራ ነገር ውስጥ ነው ሄልዝ ቤኔፊት ያለው ምክንያቱም በመራራ ነገሮች ውስጥ ያሉት የተለያዩ ንጥረ ነገሮች አሉ እነዛ ንጥረ ነገሮች የሰውነትን ህመም ሊያስወግዱ የሚችሉ ነገሮች አሉ ለምሳሌ በግራዋ ለፊቨር ለትኩሳት ጥሩ ነው ትኩሳትን ያስወግዳል ያንጀት ውስጥ ቶክሲኮችን ያስወግዳል ዲቶክሲፋይ ያደርጋል ያው ኖርማልኛ እጥበት አለው ግን ሳይንቲፊካሊ ዲቶክሲፊኬሽን የሚባለው ነው ውስጣችን ያሉትን ቶክሲክ ነገሮችን የምግብም ቶክሲክ ይኖራል የመድኃኒትም ቶክሲክ ይኖራል እነዛን ነገሮች ያስወግዳል እና እንደገና ደግሞ ኢካፕስ ይሄ ሳል ምናምን በሚኖርበት ሰዓት የሪስፓይራቶሪ እንትናች የመተንፈሻ አካላችንን ያጸዳልናል እንደዚሁም ኩላሊትን ሊያጸዳ ይችላል ጉበትንም ሊያጸዳ ይችላል እና የግድ በተወሰነ ታይም ቴብል ላይ እንደዚህ አይነት ነገሮችን መጠቀም መልካም ነው ግራዋ ግን ገላ ቢታጠቡበት የሰው ልጆች በሙሉ ጧት ለምሳሌ ውሃውን አዘጋጅተው ጨምቀው አዘጋጅተው በሱ ታጥበው ከዛ በኋላ ሰውነታቸውን ቢያጥቡ ለስኪን ኬር ያገለግል ቆዳ ለማገልገል እንጂ ምናልባት አሁን የተለያዩ ዴፊኒሽኖች በመድር ላይ ሊሰጡ ይችላሉ ሰዎች እንደመሰላቸው ብዙ ነገር ሊናገሩ ይችላሉ ይሄ በዚህ ምክንያት ነው እንዲህ ሆኖ ይሄ በዚህ ምክንያት ነው እንደዚህ ሆኖ ኖርማሊ የሰው ልጅ ሴክሹዋል ኦርጋኑንና የሽንት ቤት መቀመጫውን በውሃ መታጠብ ሳይንቲፊካሊ ይደገፋል ለምንድን ነው ቆሻሻ ነገር ሰውነታችን ላይ እንዳይቀር ሰገራ ስንወጣ ቆሻሻ ነገር ሊቀር ይችላል እሱም ማጽዳት ክሊር ማድረግ ከሪሊጅን ጋር ወይም ከሃይማኖታዊ ሆነ ሃይማኖታዊ ከሆኑ እምነቶች ጋር የሚዛመድ ነገር የለም ምክንያቱም ንጽህና የእምነት ሁሉ መጀመሪያ ነው አንቺ ወደ ቤተ ክርስቲያን ስትሄጂ ንጹህ ሆነሽ እኮ ነው የምትሄጂው ስለዚህ ንጹህ ሆንሽ ማለት ለሌላ ለሰይጣን ለሚያመልኩ ሰዎች ጋር ንጽህና ምን ያገናኛል ምንም ያገናኘው ነገር የለም እንደኔ እይታ ማለት ነው ምክንያቱም አንድ ሰው ለራሱ ንጹህ ከሆነ لليلام نسمونه يتايل وستيلاني لراسي نسوكه هنا لليروتشم نسوي هنا لجزابيرم نسوي هنا جزابير نسونه السون نسونه قريب فلقار سلزي صداعت هاتشين متبق يأمنت يمجد مريو كفل نبيينهم معمنون كنياتهم وده بيت كريستيان سنيد بقوشاش أقرني دارلندي عنيدم لا بيت كريستيان من نسوا بوتان إنهم نسوا هنا ما يدارلب نسوا لما هندمو وست هاتشينهم بأمنت ماتب أمنت مالت بكريستوس عمنا راس هاتشينهم ماتبلو بليجو عمنا وست هاتشينهم ماتب كالشالن ده بستكر ليلاو نجار اللي صداعي شلو مكنياتهم already إنهم cleans ليارج كأجزاء بريت ساتر يلجو دمنو يندان دوسه بليجو دم متاتبلو إيه منفصلي سوندة تاچنن يميات بلن. سجاچنن دمو إنيانن بتفترو إخبار يساتون لسجا ماس جاي يساتون نجارو تشالو النزان نجارو تتأكمل رأساتچنن مازرات ينورب بنال مالتون. أهون إننا نشي كم من لو وجي يمين نجارو سوش ينورو تشالو. مكنياتهم بمدر لايس هاي ميوت أو لهات يعتن يوم لس عديكم. سهين ميتأكمل بتولتون. تصواتن ሃይማኖተኛውም ጌውም ይተቀመበታል የተሰጠው ለሰው ልጆች ሁሉ ለዚህ ክፍል ለዛ ክፍል አልተባለ ስለዚህ እግዚአብሔር የሰጠንን ነገር ከራሳችን እምነት ጋር አጣጥመን መጠቀም ነው እንጂ እነሱም ይተቀሙት ያንን ነው እነሱም ይተቀሙት ያንን ነው የሌላውን ኃጢያት ወደ ራሳችን ባንጎትት መልካም ነው እንደኔ እይታ ማለት ነው ስለዚህ ክሊንዚንግ የግብረ ሰዶማውያን የኑሮ ሂደት ነው وين بيجلتو يمتكوا بثنو يميلوا نجار أسكيد مالته. إن ده ثارو جاي أسكيدار. مكنياتهم أخونني يا بالا أوليان ميبالو سووا جالو. إن السودة جكوا ستجبي جراوات أتتشنو متجبي. نتسو كهالوش جراوات أتجيبوش. جراوات أتتشنو متجبي. لمن؟ وستشل نتسون ديهون يفلقان. إيفل سبريت إنقان إيفلو شغلة تاينة تناجشال. إيفل مالت جنيوش ميبارو مالت. جنيوش كو كسوتش غاري مينورو في ترتات ناتشو. بعدين ما يتايو بجمع يجبتو يجمع يداسسو في ترتات ناتشو. منفصلو. النزي جنيوش يانشين بحري يزالو ينين بحري يزالو. ينين نسوكاون كن نسوم نسيهونالو. كفتشال. لمن የራሳቸውን ፊልም ለመስራት ያኔና ያንቺን ባህሪ የሰው የሚኖሩበትን ሰው ባህሪ ካልያዙ መስራት አይችሉም ማለት ነው ስራቸው አይሽ ተመሳስሎ ገብቶ የራስን ስራ መስራት ማለት ነው እና ጅኖች እዚህ አይነት ባህሪ ያላቸው አንቺ መታጠፍ ስትወጂ እነሱም ይወዳሉ አንቺ መቆሸሽ ስትወጂ እነሱም ቆሽሾም የሚገቡ ጅኖችም አሉ ንጽህናም ይፈልጓሉ ንጽህናም አይፈልጓሉ ስፒሪቹዋሊ ማለት ነው ስለዚህ ይሄ ለፍጥረታት ሁሉ የተሰጠ ነገር ነው እንጂ ስፔሲፊካሊ ለመንፈሳውያን ወይም ለሌሎች 666ዎች የተሰጠ አይመስልኝም እኔ ካለኝ የመንፈሳዊ ዕውቀት ደረጃ ድረስ ማለት ነው ስለዚህ እንደዚህ አይነት ሐሳቦችን የሚሰጡ ሰዎች ልክ አይደሉም ምክንያቱም ይሄ ነገር ሁሉ የተፈጠረው ለኃጢያተኛው ነው ለጻድቁም ነው ሁለቱም ሊጠቀሙበት ይገባል በመድር ላይ ስካሉ ድረስ ፀሐይም ዝናብም ለሁለቱም ይዘንባል ለይቶ ይዘንባል እንዴ ስለዚህ ግራዋ የተፈጠረው ለሰው ልጆች በሙሉ ነው የሰው ልጆች ደግሞ ሁለት ቦታ ተከፍሏል እንደ እምነታቸው አንዱ ጻድቅ ነው አንዱ ኃጢያተኛ ስለዚህ ሁለቱም ይተቀሙበት ነው ከእግዚአብሔር የተሰጠ ጸጋ ነው ለሰው ልጆች በሙሉ እሺ የምንበላቸው ምግቦች ለስንት አመታት ነው እንግዲህ በሆዳችን ውስጥ ትርፍራፊ ነገሮች የሚቀመጡት ውስጣችን ቆሸሸ ወይም ቆሽሿል የሚያስብሉት ነገሮች ምንድን ናቸው? ትርፍራፊ ነገሮች መቀመጥ የሚችሉት እስከ 4 ወር ጀምሮ እስከ 4 አመት እስከ 7 አመት መቀመጥ ይችላል። ምክንያቱም በጣም የተቃጠለ ነገር ከሆነ ቶሎ አይወጣም ይቆያል ላርጅ ኢንተስታይን ውስጥ ማለት ነው። ያ ነው ወደ በሽታ የሚቀየረው ወደ በሽታ ይቀየራል። ዲቶክሲፊኬሽን ሆድ መንፋት ምናምን እነዚህ ደግሞ ብዙ ጊዜ ሆድ መንፋት ነገር አለ ሆዴ መንፋት የበሽታም ኬዝ ሊሆን ይችላል የመናፍስትም አሰራር ሊሆን ይችላል እነዚህ የመናፍስት አሰራሮች የራሳቸው ሲስተም አላቸው ኢዮብን እንደምሳሌ መጥቀስ ይቻላል ከመጽሐፍ ቅዱስ ውስጥ ኢዮብ እኮ ጤናማ ሰውነት ነበር መናፍስቶቹ ገቡና ሰውነቱን አቆሰሉ ምክንያቱም ኢዮብ በሳት አልተቃጠለ በጦር አልተወጋ ምንም ነገር አልሆነም ነገር ግን ሰውነቱ ሁሉ ቆሳስሎ አልቋል ይሄ መናፍስት አሰራር ነው አይሽ በሽታዎች በሙሉ በመናፍስቶች ወደ ውስጥ ይገባል ወደ መንፋት ችግር ሊኖር ይችላል የመናፍስት አሰራር ሊሆን ይችላል በሌሎች ምግቦች ችግር ሊሆን ይችላል ስለዚህ ናቹራሊ የምንጠቀምባቸው ነገሮች ለመናፍስቱም የሚጠቅሙ ነገሮች አሉ በተፈጥሮ የተሰጠን ነገር እቺን ውሃ አይተሻል የእግዚአብሔር ቃል በብዙ ውሃዎች ውስጥ ይላል አለ ይላል ይሄንን ውሃ ስንጠጣ ውሃ ብቻ ሳይሆን ቃሉንም ማብረን ተጠጣናል the same is true እያንዳንዱ እጽዋት ላይ እግዚአብሔር ይሁን ብሎ ስለፈቀደው በውስጡ ሳይንቲፊካል ትንታኔ ስንሰጥ ሶዲየም አለው ፖታሲየም አለው ካልሲየም አለው ምናምን አለው እንላለን እነዚህ ነገሮች እግዚአብሔር ለጤናዊ ጥቅም ያስቀመጣቸው ኤሌመንቶች ናቸው ገብቶሻል ስለዚህ ቃል ነው ማለት ነው የእግዚአብሔር ቃል እጽዋቱ ላይም አለ እጽዋቱ ውስጥም አለ ስንጠቀም እዛ እጽዋት ውስጥ ያለው ሄልዝ ቤኔፊት ለሰው ልጆች የሚሰጠው ጥቅም ይሰጣል ቶክሲኩ ደግሞ ሰውቹን ይጎዳል ሰው ደግሞ ወቀትን ይሽዋት ወቀትም ደግሞ ጥበብን ተሰጣቸዋለች እሱንም ፈልጉት ነው የሚለው ዛሬ በአለም ላይ የምናያቸው ነገሮች ሁሉ በወቀትና በጥበብ የመጡ ነገሮች ናቸው በወቀትና በጥበብ ከመጡ እጽዋት ውስጥ ያለው መርዝ አውጥተ የትኛው መርዛማ ተከል ለሰው ልጆች ሊጠቅም ይችላል ነገር ግን መርዙን ፖይዝኑን ኤክስትራክት አድርጎ ከውስጡ አውጥቶ የቀረውን የቅጠሉን ፓርት መጠቀም ይችላል ሳይንቲፊካሊ ማለት ነው ይሄ ዕውቀት ነው ነገር ግን ይሄ ዕውቀት ከሌለ ቶክሲክ ያለውን ነገር ከተጠቀም እኛን ይጎዳናል ማለት ነው እና ለዛ ነው ብዙ ጊዜ ኤክስትራክሽን ሲሰራ ባህላዊውም ቢሆን እኮ በተፈጥሯቸው ብዙ ዕውቀትን አላቸው ለምሳሌ እኔ አንድ ጥያቄ ልጠይቅ እኔም ጠይቀው ጥያቄ ዛሬ የምንበላውን እንጀራ ማን ነው አጥንቶ ለምግብነት ያቀርበው እዚህ ሳይንስ ሳይንሱ ነበር ዛሬ የምንበላውን ዳቦ በዛ ዘመን ዳቦ ጋር እየተወራረደ ነው አሁን እኔና አንቺ ዘመን ይደረሰው ገናም ይቀጥላል ወደፊት ግን መጀመሪያ ማን ነው ያንን ብሬድ ያጠናው ማንን እንጀራ ያጠናው ህገልቦና የሚባል ነገር አለ እግዚአብሔር ለሰው ልጆች የሰጠው ዕውቀት ማለት ነው ስለዚህ መልካሙን ነገርና መጥፎውን ነገር በህሊናቸው ይለያል ሳይንስ ግን ዴቨሎፕ አደረገና ሃይፖቴሲስ አመጣ መላምት ይሄ ነገር ምንድነው ይሄ እንዲከውን ለምን እንዲያይሆን የሚል እንትኑን በጥልቀት ወደ ማጥናት ገቡ በመጀመሪያ ደረጃ ጽፈትም ሳይኖር የሰው ልጅ ዕውቀት ነበረው ጽፈትም ከመጣ በኋላ የሰው ልጅ ዕውቀት ነበረው መጻፍም ሳይኖረው ሰው ዕውቀት ነበረው ከመጻፍም በኋላ ዛሬ የሰው ልጆች ዕውቀት አለ ገብቶሻል ይሄ ያልተጠና ነው እንዴ ያልተጠና እንጀራ እኮ እየበላን ያልተጠና ዳቦ ያልተጠና ገንፎ እየበላን ማን ነው አጥንቶ እስከ ዛሬ ድረስ ገንፎ እየበላን እኛ ዘመን ድረስ የመጣው ይደረኔ በዲ የለም እኮ ነገር ግን ይሄንን ነገር እያጠናን አድማሱን እያሰፋን መሄድ ካለንበት ስቴጅ ጀምረን መስራት ይጠበቅብናል የማናውቀውን ነገር ግን አሁን ጫካ ውስጥ ብዙ እጽዋቶች አሉ ኢትዮጵያ ውስጥ ወደ 1110 እጽዋቶች አሉ እነዛን ሁሉ በየተወራረደ ወደኛ ስላልመጡ እነዛ ነገሮች አሁን ዳይሬክትሊ እንንጠቀምባቸው አንችልም ማጥናት ነው የሚጠበቅብን ግልጽ ነው ግራዋ አሁን አንቺ ተጠቅመሽ እዚህ ደርሰሻል እኔም ተጠቅሜ እዚህ ደርሻለሁ ሌሎችም ከኔ በኋላ የነበሩ ሰዎች ተጠቅመውበታል ይሄ ሳይንስ ሪሰርች ያደረገው አይደለም ግን ከዛ በመነሳት ሳይንሶች ምርምር አድርጓል በግራዋ ላይ በሌሎች እጽዋቶች ላይ ግራዋ ላይ ለምሳሌ ለፊቨር ያገለግላል ለክድኒ ያገለግላል ስቶማክ ዲስኮምፎርት ሆድ ውስጥ ምቾት ሲጠፋ ያንን በእንምንወስድበት ሰዓት ያንን ሁሉ ዲስኮምፎርት ያስወግዳል ዲስኮምፎርቱ ማጠብ ማለት ነው ቶክሲክ የሆኑ ነገሮችን ከውስጥሽ ያወጣል ማለት ነው እና ፍሪ ራዲካልስ የሚባሉ ነገሮች አሉ እነዛ ፍሪ ራዲካልስ ዝም ብሎ የሚቀመጡ ነገር ግን ከሆነ ነገር ጋር ሲገናኙ ሪአክት አድርገው ሌላ አጽግብሮት የሚባለው ምንድነው ኬሚካል ሪአክሽን ማለት አጽግብሮት በአማርኛ አጽግብሮት ካደረጉ በኋላ ወደ ሌላ ፕሮዳክት እንደሊቀየሩ ይችላል ይሄ የሚቀየረው ፕሮዳክት ቶክሲክም ሊሆን ይችላል ላይሆንም ይችላል ስለዚህ ሆዳችን ውስጥ የሚፈጠሩ ቶክሲኮች አሉ ምን መገባቸው ምግቦች ማለት ምክንያቱም ምግብን በመንመገብበት ሰዓት የተለያዩ የእህል መፍጨት ስርዓቶች ናቸው የሚከናወኑት ምላስ ላይ ምግብ እህልን መፍጨት ይጀምራል ስርዓቱ ደግሞ ወደ ሆድ ይገባና ይቀጥላል ሁለተኛው ፌዝ ማለት ነው እዚህ ጋር የሚፈጫው እህል አፍ ውስጥ የሚፈጫው ቤዝ ነው ታይሊን የሚባል ሰብስታንስ ማለት ነው ምግቡን ስትበይ ታይሊኑ ከምግቡ ጋር ተቀላቅሎ ነው ወደ ሆድ የሚገባው አትክልት ብቻ ከበላሽ በዚሁ በወረደው ታይሊን ይፈጫል አሲድ አይፈልግም ካርቦሃይድሬቶች ማለት ነው ነገር ግን ካርቦሃይድሬት እና ፕሮቲን ወይም ስጋ ነክ ነገሮች አብረሽ ከበላሽ ታይሊኑ ይመነጭና ካርቦሃይድሬቱን ለመፍጨት ስራ ይጀምራል ተቀላቅሎ ወደ ሆድ ይወርዳል ወደ ሆድ ሲገባ ደግሞ ሃይድሮክሎሪክ አሲድ ይመነጫል ለምን ስጋውን ለመፍጨት ስለዚህ አፋችን የወረደው ታይሊን ሆድ ውስጥ ሲገባ ዊክ እንትን ኢንአክቲቭ ይሆናል ስለዚህ ሙሉ ለሙሉ ምግቡ ላይ ፈጭ ይችላል ማለት ነው ለምን አሲዱ ቤዞን ስለሚያፈርሰው ማለት እንጂ ምግቡ መፍጨት የሚጀምረው አፍ ላይ ነው አፍ ላይ ያለው ነገር የሚፈጨው ግን ፕላንትስን ነው የስጋ ዝርያዎችን አይፈጭም የስጋ ዝርያ የሚፈጨው ሆድ ውስጥ ነው ለዚህ ነው ሁለቱ ነገሮች አብረው ሲሄዱ ታይሊኑ ወደ ውስጥ የገባው ታይሊን በአሲዱ ምክንያት ኢንአክቲቭ ስለሚሆን የመፈጨት እድሉ በጣም ዝቅተኛ ሊሆን ይችላል ሳይፈጭ ዝም ብሎ ሊቀመጥ ይችላል ዲኬይድ ሊሆን ይችላል ለዚህ ነው እንግዲህ እንትኖችን መብላት ማያስፈልገን ማለት ነው የስጋና የአትክልት ተዋጽኦ ማለት ነው የአትክልትና የስጋ ተዋጽኦን አንድ ላይ አድርጎ መብላት ማያስፈልገው ለዚህ ነው ምክንያቱም አፍ ላይ የተጀመረው ነገር ሳይጨርስ ነው ወደ ሆድ የሚገባው ስለዚህ ታይሊኑ አካሲዱ ጋር ሲቀላቀል ኢንአክቲቭ ይሆናል የመፍጨት አቅሙ ይዳከማል ማለት ነው የስጋው ፓርት ብቻ ይፈጭና ያትክልቱ ፓርት ደግሞ ሳይፈጭ ሊቀር ይችላል ስለዚህ ምን ይደረግ ለየብቻ መብላት በየአራት ሰዓት ልዩነት ይሄንን ነገር እኮ ምንድነው አከስተም ማድረግ ነው መልመድ ነው አየሽ ካሮት በልተን ጧት ላይ ካሮት ወይም ያትክልት ነገሮችን ከበላን ከሰዓት በኋላ ደግሞ ስጋ ነክ ነገሮችን መብላት እንችላለን ይሄን ያህል ዘመን በኑሮ ሂደታችን ውስጥ እንግዲህ እንደዚህ ተጠንቅቀን በልተን አናቀም ምን ያህል ጉዳት ደረሰብን ይሄን በመብላታችን ይሄ ምንድነው ብዙዎቹ ሰዎች የሞት ኬዛቸው ይሄ ነው ተብሎ የተጠና ብዙ ነገር የለም ነገር ግን ሰዎች ከዛ የበለጠ ረጅም እድሜ መኖር ይችላሉ መሞት እኮ አይቀርም ግን የእድሜ ጉዳይ ህመሙ የሚፈጠሩት ህመሞች ምግብ ሁሉ ጊዜ ዛሬ በልተሽ ዛሬ ህመም አይፈጠርብሽ ለረጅም ጊዜ የምትጠቀሚው ነገር ግን በሆነ ታይም ላይ የሰውነት ስርዓታችንን ያዛባ የተለያዩ ህመሞችን ሊያመጣ ይችላል ስለዚህ 90 አመት ከተፈቀደልሽ 70 ላይ ልትሞቺ ትችያለሽ ማለት ነው ነገር ግን እነዚህን ጥንቃቄ ብናደርግ ረዘም ያለ ጊዜ ለመኖር ያስችለናል ማለት ነው ችግር አልተፈጠረም ድሮም በየአይነቱ እየበላን ነው ድንች በስጋ እየበላን ነው የሚባል ከሆነ ራስን ማታለል ነው ምክንያቱም ዕውቀት በመጣበት ዘመን ትናንት ዕውቀት የሌለውን ታሪክ ብናወራ አላዋቂዎች ነው ምክንያቱም የሳይንስ እድገት ከጊዜ ወደ ጊዜ እየጨመረ ነው የሚመጣው ሳይንስን እኮ ለትክክለኛ ነገር ብንጠቀም ጥሩ ነው ግን ለመጥፎ ነገር ነው አሁን ዓለማችን ላይ ሳይንስ ጥቅም ላይ እየዋለ ዓለም እየጠፋ አይደለም በተለያየ አይነት ነገር ማለት ነው ስለዚህ ይሄ ሳይንስ የሰጠንን ዕውቀት በአግባቡ ብንጠቀምበት እድሜያችን ቢረዝም ለኛ ነው ጤናማ ሆነን ቀናችን ሲደርስ መሞት ደግሞ ጥሩ ነው በሽተኛ ሆነን ስንሞት ደግሞ ጉዳቱ ለኛ ነው ያልጋ ቁራኛ ሆነን ማለት ነው አየህ ከምግብ የሚመጡ ፕሮብሌሞች ለረጅም ጊዜ ያልጋ ቁራኛ ሊያርጉ ይችላል ለምን ብዙ ነገር በረጅም አመታት ውስጥ 20 አመት 30 አመት 40 አመት የበላሽው ነገር አንድ ጊዜ ነው የተለያየ ነገር ሰብስቦ የሚመጣው የሽንት ፊኛ ሊጎዳ ይችላል liver ليكودا يجلا kidney ليكودا يجلا اجر نرف الناس يقولوا damage ميهونوت يا nutrition أتكلم بدلتنا. جن organic يهونونا جروش سلنا برونو ده مدرو يقولوا تجري على تكسرته. زاري life أصلاً وبمجيبه من متاجك. درو تكلم يتبلى مجبوش organic سلهونو بس هاي يماسك التل فتنة هاي شو بدأ ذكرتها يعني. بزوج يميانه صوت يكندم عياته تشاچين كذا مقدمت ينبروسه وبمولو جماوني يقرطو تجوني يتطو ያገኙትን ሁሉንም ነገር እንቅት አድርገው በልተው ነው ምንም አልሆኑም አንድ ጥርሳቸው እንኳን አልተሻለ በትክክል ምንም አልሆኑም እነሱ ሲበሉ የነበረው ስጋና ዛሬ እኔና አንቺ ምን በላው ስጋ አንድ አይነት ነው በክኒን የደለበ በሬ የበላሽ በበሬው ስጋ ውስጥ ወደ አንቺ የሚመጣው ክኒን አንቺንም ያደልባል አንቺ ላይም በሽታ ያስከተላል ስለዚህ እነሱ የበሉት ከኛ ዘመን ጋር እንዴት ይወዳደራል ዘመኑንም ዋጁት ይላል መጽሐፍ زمن مواجد يسفل قال عون بس من أين الزمن استنى لنا يزانج زيكو يرشى سرعات إنه يزاري يرشى سرعات عن دايرنا شو ما دابرينه بريهم يدلبوا بكنين إنه بزاج زيكن يرشى ما دابرينه ناتورالي هنا فرنو كابتوشو كنينا يستاتشو سلزي منهم يقولني وش بدأ بنسوقا لكسات أيتلم مالك مثلاً نيا هون تكلعلون قام بيبلع مجبو ولا تورجانيك سلهونو مثلاً نيا غدات لكسات يجلالين جي إندزي يقول لا غدات لايك فترة يجلال فار أرجنس مايت يتبقى كده هون لمثال إيه بنا ما كياتو منامن بنا بوتات منامن بنا وكو بماذا بريانو ميسرو كارنتري دروجن ناتورال إيه إيش أكابونا مالتنا يا إيش أكابونا من ماذا بريانو even it is medicine هون كوي بنا مداني تنتالو ግን የፕላንቴሽኑ ሁኔታ የቡናው መዳንትነት ባህሪ ሊለው የለወጠው ብዙ ጊዜ ቡና የሚጠጡ ሰዎች የሚታመሙ አሉ ድሮ ማንንም ሰው አይታመም ቡና 10 ሲኒ ቢጠጣ አሁን ግን ለመታመማቸው ቡናው አይደለም ቡናው ያደገበት ኬሚካል ቡናው ተክል ውስጥ አለ ማለት ስለዚህ ሪስትሪክትድ አድርገን ቢያንስ ይሄንን ሳይንስ ተከትለን ብንጠቀም ጥቅሙ ለኛ ነው እንጂ ይሄ ክርክርም የሚያስፈልገው ነገር አይደለም እንግዲህ አሁን ዛሬ በማዳበሪያ የተዘጋጁ ምግቦች ራሳቸው ቶክሲክ ሆነው ወደ ሰውነታችን ውስጥ ይገባሉ ይሄ ቶክሲክ ሰውነታችን ላይ ዲቶክሲፋይ ማድረግ ካልቻልን በየጊዜው ጤናችንን ይጎዳል ምናልባት ስለ ግራዋ እኔ ብዙ ከምናገር ጎግል ውስጥ ገብተው የተጠኑ ጥናቶች አሉ እና ለዲቶክሲፊኬሽን ግራዋ እንደሚያገለግል ለፊቨር አንቲኦክሲዳንት ስለሆነ እነዛ ነገሮች ሰውነታችን ውስጥ ያሉትን በትንሹ ግራዋ መጠጣት ምንም አይነት የሚያስከትለው ጉዳት የለም ከጥቅሙ በስተቀር ማለት ነው ስለዚህ ግራዋ በጎግል ላይ በተለያዩ ዩኒቨርሲቲዎች ሸልፍ ላይ ያሉ ጥናቶች አሉ እነሱ ያመላክታሉ እንደገና ደግሞ ዛሬ ግራዋን በተለያዩ መድኃኒቶች ውስጥ እኮ ገብቶ እናገኘዋለን በፋርማኮፒያም ማለት ነው ቅርንፉድኛ ስፔሲፊካሊ አውጥተን እንደዚህ ቅርንፉድ ብዙ መድኃኒት ውስጥ ገብቶ ይሰራል ገብቶሻል ጥቁር አዝሙድ ብዙ መድኃኒቶች ውስጥ ይገባል ግራዋን ብዙ መድኃኒቶች ብሳና ብዙ መድኃኒቶች ውስጥ ይገባል ሄልዝ ቤኔፊት ስላላቸው አይደለም ከመድኃኒት ጋር ተቀምመው የተዘጋጁት ፕሪፓሬሽኑ ነው ትልቁ ጥንቃቄ ስለዚህ አሁን እኛ ግራዋን በንጽህና ይዘን አንድ ሲኒ ለሆዳችን ብንጠጣ እንደው መጽሐፍ ቅዱስ እኮ ምን ይላል ሆድን ቢያም መራራ ቅጠል ብላ የሚል ቁጥሩን ስለማላውቅ ነው እንጂ መራራ ቅጠል አሎቬራ እሬት መራራ ቅጠል አይደለም እና እሬት እኮ ብዙ ነገር ያስወግዳል ስለዚህ እዛ ምሬት ውስጥ ብዙ ሜዲሲናል ቫልዩ ያላቸው ኢንግሪዲየንቶች አሉ እንደው በሳምንት ምን ያህል ይጠቀሙ መልካም ነው ይላሉ አሁን አጠቃቀም ለምሳሌ ቅርንፉድ ከ1 ግራም እስከ 3 ግራም በሻይም ሊሆን ይችላል ተፈጭቶ በማንኛውም ሁኔታ ቢጠቀሙ ጥሩ ነው ግራዋም ቢሆን ጨምቀው አንድ የሻይ ብርጭቆ በቃ ከዛ ያልበለጠ እና ወይም ደግሞ በፍንጃል የቡና መጠጫ በሱ በሳምንት ስንት ይሆን በሳምንት عند كنن ولاد كنن بيتطاج كريلو. بتريل الجوج؟ نورمالي جن ما نيجيهم سو سونتهم بعض سيارك بجراوا بيتطاج إني بتأمل إني هم بجراوا بيتطاج. كل جزء جراوا استم كارلو شاور سجبا ما جمرة بجراوا وتطبالو كتلو باوها تطبالو. لمن أنتي فانجس نو أنتي بكتيريا نو أنتي فيروس. يمكن أن تقول أن الذين قرأوا كله سونتاتش لا ينوران. إنّا لما تاتب ودوست موسد كاتا شاله ما تاتب عن نتودمو منهم تكمله بزوج زي إسرائيلويان أيهوداويان بقراوان تاتبوت غلطوا لما تنو هيلز بنفيتو بتعمل لكم بزوج تكمله سلزي يسون نتن قدام لما تبك يا جلجلان لا جبت لا كلاليت لا تكوسات لأن زي نجاروش لو لالانغ نا كانسرن راسو إن دائما أيام كلاكل عكمال غراوة إنتنو نعود إشي أصلاً ببشارله ليلا جزء ماله ماشي إنه برنامج يتكتاتلو يالو ينجبي تسويش يتكلم بتعليم اللي تسفالين إن تعليم مكنياتهم تكملين يا ولا راسها جنّو ሌላው ይሄንን ህብረተሰቡ እንደሚጠቀም እርግጠኛ ነኝ ግን አንድ ነገር ምንድነው በአለም አቀፍ ደረጃ አንድ ጉድለት እንዳለ ይታየኛል ይሄ ጉድለት ምንድነው በጤናው ሴክተር ላይ ፓብሊኩ የሚጠቀምባቸው የባህል መድኃኒቶች ወይም ባህላዊ ኒውትሪሽኖች እነዚህ ነገሮች ላይ ጥናት ተደርጎ በዘመናዊ መልኩ ተቀነባብረው ልክ ዘመናዊ መድኃኒት ተቀነባብረው እንደሚመጣ እነዚህም የሀገራችን ዕውቀቶች ወደ ዘመናዊ አመራረት ተቀይረው ትክክለኛ ጥናትም ተደርጎባቸው ዛሬ እኮ ጎግል ላይ ስትገቢ ይሄው ስለ ግራዋ ይነግርሻል እኮ ጎግል የባህል ሐኪሙ እየተጠቀመበት ነው ጎግልን አላየም እሱ እኔና አንቺ ግን ጎግል እያየን እየተጠቀምን አይደለም ይሄን ያህል ደካማነት አለብን ብንማርም አልተጠቀምንበትም አልተገበር ነው የተማርሽውን ነገር ደግሞ አንቺ ተግባር ላይ ስታዊ እሱ አንቺን አይተው ተግባር ላይ ያውላል ሌላውን አይተው ተግባር ላይ ያውላል እያንዳንዱ ህብረተሰብ ያካባቢውን ጥሬቃዎች እጽዋቶች በጋራ ተጠቅሞ አንዱ ማስተማር መቻል አለበት ዛሬ አገራችን ብዙ ሜዲካል ዶክተሮች አሉ እነዚህ ሜዲካል ዶክተሮች እስቲ ወደ ባህል ሐኪሙ ይቅረቡና እነሱ የሚሰሩትን ስራ ይፈትሹ በእነሱ ስራ ደግሞ የሚድኑ በርካታ ሰዎች ሊኖሩ ይችላሉ ይሄ እንዴት ሆነ ብለው ጥናት ይጀምሩ ያጥኑት ልክ ዶክተር አክሊሉ ብላርዚያን አጥንቶ ወደ ሼልፍ እንዳመጣ ወደ ሼልፍ ገበያ እንዳመጣ ማለት ነው ስለዚህ ይሄ ደግሞ ምንድነው ይሄ ዘመናዊ ህክምና ብቻ is perfect የሚለው wrong ነው እንደኔ አመለካከት ማለት ነው ለምን ናቹራሊ ታለንትድ ይሆኑ ናቹራሊ ፖቴንሻል ይሆኑ ትልቅ ዕውቀት ያላቸው በርካታ ሰዎች አሉ ጥላዬ ጨዋቃ ድሮ ሲዘፍን ያልተማረ አዋቂ ሲጠይቅ ይጨንቃል ብሎ ዘፍኗል ዘፋኝ ራሱ እና ዕውቀት ውስጥ የሰው ልጅ ውስጥ ነው ያለው እንዴት ነው ውስጥ ያለው አንድ መምህር እኮ ላንቺ ዕውቀት አይሰጥሽም ባዮሎጂ ኬሚስትሪ አይሰጥሽም ውስጥሽን ያለውን ዕውቀት እንድታወጪ ነው የሚያስተምርሽ መምህር the every teacher ያንቺን ውስጥ ያለውን ዕውቀት አውጥታሽ እንድትጠቀሚበት ነው ሲያስተምርሽ እንጂ መንገዱን ሜቶዶሎጂውን ነው የሚያሳይሽ መምህር ሜቶዶሎጂውን ሲመራሽ አንቺ ደግሞ ውስጥሽ ያለውን ዕውቀት ያወጣሽ በዛ ሜቶዶሎጂ መሰረት ወደ ተግባር ትገቢያለሽ ኬሚስትሪ አስተማሪሽ አስተማሪ እኮ ውስጥሽ ያለውን ዕውቀት ስለ እጽዋቱ ስለ ምግቡ አውጥተሽ መስራት እንድትችይ መንገድ አሳይቶሻል በዛ መንገድ ውስጥ ገብተሽ መስራት መቻል አለብሽ unless and otherwise education is zero ዋጋ የለውም ማለት ነው የተማርነው ቲዮሪ ቢሆንም ነገር ግን ወደ ተግባር ሊቀየር የሚችል ትምህርት ነው ባዮሎጂ ኬሚስትሪ ፊዚክስ አይሮፕላን አታይም እንዴ ማሽነሪዎች አታይም فيزيكس وده تكبار ميكاير تمرتنو. ده same is true. chemistry biology وده تكبار ميكايرو تمرتوش ناتشو. potential والن وي تمارنون نجار وده تكبار لمكاير. عندنا تياس فلقوا. لمن مناناك منوري لمبتر. مكنياتهم أوقات يعلتشو. ممرو قام مالج. مورو قام مالج. يتمارو قام مالج. من الميال تمارو سو قام مالج. ينسون practical سرع. وده إناتنا تيورين نسرالن. ያን ቲዮሪ ደግሞ ሰዎች እንዲጠቀሙበት እናስተምር ፕራክቲሱን ደግሞ ከትክክለኛ ጥናት ዳታውን እንደሞላ እንጠቀምበት ለምሳሌ አሁን ፕሮፌሰር እርሚያስ ዳኝ የሰሩት የባህር ዛፍ ዘይት ኤክስትራክት አድርገው እሳቸው የሚነግሩት ምንድነው ወሃላ የፈላ ወሃላ ይጣባርጋችሁ ሱን እንፋሎቱን ታጠኑ ነው የሚለው ያንን እንፋሎት ስትታጠኚ ፍሉ ይጠፋል እና ያተነፋፈስ ችግሮች ይስተካከላሉ በእንፋሎቱ ማለት ነው ነገር ግን ሌላ ቦታ ላይ ያነበብኩት ደግሞ ምን ይላል ኢሴንሻል ኦይሉን መታጠን እንጂ መጠጣት አይፈቀድም ይላል ሌላ መጽሐፍ ላይ ያነበብኩት ማለት ነው ለምንድን ነው ኢሴንሻል ኦይሉ ውስጥ ፖይዝን አለ የሚጠጣ ከሆነ ጉዳት ያስከትላል ስለዚህ ባህር ዛፉ የሚጠጣበት መካኒዝም ምንድነው እንዴት ነው ሊጠጣ የሚችለው የሚለው ይጣጣል ባህር ዛፍ ደርቆ ቅጠሉ ሊጣጣ ይችላል የደረቀ ቅጠል ማለት ነው ነገር ግን ያደረረቅ ዘዴ ያለው ፕሮሲጀሮች አሉ ፕላስ ደግሞ የባህር ዛፍ ሻይ ተብሎ የሚሸጡ ሻዮች አሉ ልክ እንደ ሞሪንጋ እንደ ሳማ ሌሎች ቅጠሎችም አሉ እና የባህር ዛፍ ጥቅሙ ምንድነው መታጠኑ እንግዲህ ለጉሮሮአችን እንግዲህ ጉንፋን ሲይዘንም በተለምዶ የምናደርገው ነው አንድ ሻይ ማንኪያ ፌጦ በአንድ ሊትር ውሃ ላይ ጨምሬ እሱን ተጣጣለው በሳምንት ሁለት የሰው ልጅ ግራዋ ሽንት እንዲሸና ብሎ ሲያስቸግረው እንስላል ድንብላልና ግራዋ ሽንት እንዲሸና ያደርጋል ምርቃና የሚባለው የአልኮሉ ጉዳይ ነው ያሰክራል ጣቱ ቅርፊትና ቅጠሉ ተፈልቶ ቢጠጣ ያንጀት ትላትልን በሙሉ ያወጣል ብዙ ጊዜ አንድ መድኃኒቶች ከተጀመረ ይሄ መድኃኒት አይቋረጥም አይልሽም ማኪ ለከ ሱስ ስለሚሆን